Nasihat Islamic Media. Nasihat Islamic Media. Subscribe. ልማዳችን መሆን አለበት ማንም ሰው ማለት ነው። ምክንያቱም ቀልብ ልክ እንደ ብረት ትዝጋለች። ያ ደግሞ ብረቱ ዝገቱ ደግሞ በጣም ከበዛ ልክ ብረት ላይ እንደምናየው ማለት ነው። በጣም ሚቆይበት ከሆነ ያንን ብረት ወደ አመድነት ሊቀየረው ላይ ይችላል እና በጣም አስቸጋሪ ነው። የቀልብ ነገር ደግሞ ከዛም ይከፋ ነውና አላህ Subhanahu Wa Ta'ala ይጠብቀን። አላህ ቀልባችንን ህያው ያድርግልን ሁሌም ማለት ነው። በርግጥ አንዳንድ የሚሄዱ ጉዳዮችን ሁላችንም እንመለከታለን። በሶሻል ሚዲያም በተለያየ ሁኔታ በተለያየ ሀገራት የሚካሄዱ የሚደረጉ ነገራቶች ስለሁሉም ነገር ሁሉም ያውራ ማለት ተገቢ የማይመስልኝም። ምክንያቱም ሁሉም የራሱ የሆነ አህል አለው ወይ ደግሞ ለዛ ጉዳይ ተገቢ የሆነ ምላሽ ሊሰጥ የሚችል ወይ ደግሞ ንግግር ማድረግ የሚችል ማለት ነው። ያው ስተተኞቹም እንዳሉ ሆኖ ዘ ሴም ታይም ደግሞ በሚገባው ነገር መልስ የሚሰጡ አሉ፣ በሚገባው ሁኔታም ይተረትኑ አሉ። ግን ዳሩ ግን በአሁኑ ሰዓት ሶሻል ሚዲያ ላይ ተንታኝ በጣም በዝቷል። የሆነ ነገር ሲፈጠር ወይ ደግሞ የሆነ ነገር ሊፈጠር ሲል እንዴት ነው የሚፈጠርና ለምን እንደተፈጠረ ምክንያቱ ምን እንደሆነ ከምንም መሰረት ሳይነሱ ወይ ደግሞ ምንም መረጃ ሳይኖራቸው ትንተና የሚሰጡበት በአሁኑ ሰዓት በጣም በዝቷል። ይሄ በጣም አስቸጋሪ ነው። ሁሉም ዜና አውታር ሆኗል ማለት ይቻላል። በጣም አስፈሪ ሁኔታ ነው። እኔ ማለት የማንጠብቃቸው ሰዎች እንዲያን ነገር ውስጥ ገብተው ሁሉም ሰው ይሄ የሚዲያ ስራ ነው ሲጀመር አንዳንድ ነገሮችን መዘገብ ክስተቶችን መዘገብ ምን ማለት በእርግጥ የሚዲያ ስራ ነው። የእያንዳንዳችን የግለሰብ የነፍስ ወከብ ስራ አይደለም። መሆን የነበረበት ኸይር ነገሮችን መታወስ፣ የሆነ በደል ሲኖር ስለ በደሉ አስከፊነት መናገር እና እንዲሁም ደግሞ የሆነ ኸይር ነገር ሲኖር መታወስ እና የተለያዩ ነገራቶችን መልእክት መተላለፍ ያለ ጉዳይ ነው። ዳሩ ግን እየታየ ያለው ይህ አይደለም። አላህ ስብሓነሁ ወተዓላ ይጠብቀን። ብቻም ወጣቶቻችንን ከዚህ አይነት ይሄ የሚዲያ ስራ ሱስነት ያለባቸው የሚዲያ ስራ ላይ ያልተሰማሩ በግለሰብ ደረጃ እንደፈለጉ የሚተነትኑ ሰዎችን ማለት ነው አላህ ስብሓነሁ ወተዓላ ወጣቶቻችን ወደ ተሻለው ወደ ትክክለኛው መንገድ ይመልስልን። ምናልባትም አንዳንድ መሻይኾችም ዱዓቶችም ኡስታዞችም ዝም ማለታቸውም በአንድ በኩል ሜዳውን ባዶ ክፍት አድርጎላቸዋል እና እንደፈለጉ ሁሉም የፈለገውን የሚጽፍ የፈለገውን ፖስት የሚያደርግበት ሁኔታ ልቅ የሆነ ነገር መብቴ ነው የሚል ነገር መብቴ ነው ማንም አይጠይቅህም። አዎ፣ ነገር ግን አላህ ስብሓነሁ ወተዓላ ነገ የውመል ቂያማ ይጠይቃል ከእያንዳንዱ ነገር ማለት ነው። ምናልባትም ኸይር ነገር አድርገህ ከሆነ አላህ ስብሓነሁ ወተዓላ ምንዳውን ይጽፍልሃል፣ ይመዘግብልሃል፣ ያስቀምጥልሃል። መላኢካዎች አሉ፣ እያንዳንዱ የምናደርጋቸው ነገራቶች ይመዘግባሉ። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ፣ ኪታብ አለ፣ ትንሹንም ትልቁንም ይጽፍ ማለት ነው። አላህ ስብሓነሁ ወተዓላ ልባችንን በውስጣችን የምናስበውና በምላሳችን አውጥተን የምናገራቸውን ሁሉ ነገር ያውቃቸዋል። አላህ ስብሓነሁ ወተዓላ ያዕለሙ ኻኢነተል አዕዩኒ ወማ ቱኽፊ ሱዱር። ኢንሻአላህ እስቲ በተቻለ መጠን አንዳንድ ኸይር ነገሮችን ከመታወስ አንጻር የዛሬው ርዕስ ኢማናችንን ለማነጽ እና እንዲሁም ደግሞ ለማነቃቃት የሚጠቅሙን ካለንበት ደግሞ እንድንበረታ እና እንድንጠነክር የሚያደርጉ አንዳንድ ጉዳዮችን እንመለከታለን። ከዛ ውስጥ ኢንሻአላህ የዛሬው ርዕስ አድካሩ ሰባህ ወልመሳ የሚለውን ጉዳይ አድካሩ ሰባህ ወልመሳ በጣም ትልቅ ሮል አለው፣ በህይወታችን ትልቅ የሆነ ሚና አለው፣ ህይወታችን የመስተካከል ሁኔታ ማለት ነው። እንዲህ ስል በጣም ቀላል ነው። አንዳንድ ጊዜ ሰዎች አድካር ሰባ ወይ አድካር ልመሳ ሲባል የሆነ ከባባድ ዱዓ ማይቻል ዱዓ አድርጎ ነው የሚያስቡት። ወይነማ አድያ ዱዓ ነው፣ ቀናችን እንዲያምርልን፣ ለሊታችን እንዲያምርልን፣ ሰላማዊ ህይወት እንድንኖር የሚረዱ አላህን ስብሓነሁ ወተዓላ የምንለምንበት ዱዓዎች ናቸው። ከም ሁወ ጀሚል አን ተጅዓለ ሙቀዲመተ የውሚክ፣ ምንኛ ያምራል ቀንህን መጀመሪያህን ወይም ደግሞ የምሽት ወይ ደግሞ የሌሊት መጀመሪያህን በዚክር ብታደርገው ብትከፍተው ምንኛ ያምራል። አላህ ስብሓነሁ ወተዓላ ይወፍቀን። በሄሁ ተስተፍዲሁ ሰባሐከ ብዚክር፣ ጥዋትህን በዚክር ትከፍታለህ ትጀምራለህ። ወመሳውከ ብዚክር፣ ሌሊትህን ምሽትህን ደግሞ በዚክር ትጀምረዋለህ ትከፍተዋለህ። ፈቱሻሪኩ ዛኪሪን አላህ ከቲረን ወዛኪራት፣ እንግዲህ አላህ ስብሓነሁ ወተዓላን አብዝቶ ذكر የሚያደርጉ አላህን የሚያወድሱ ውስጥ ትገባለሽ وتطمح ان تكون منهم እንዲሁም ደግሞ ከነሱ የመሆኑ ጉጉት ወይ ደግሞ ፍላጎት ሰለፎች ያለፉበት ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ያለፉበት አይማዎች
ያለፉበትን ፈለግ መንገድን የነሳቸውን የነሱን መንገድ የመከተልን ሁኔታ በውስጥ ታስባለ ማለት ነው። ትመኛለ፣ ትጓጓለ እነሱ ለሰሩለት ለደከሙለት ጀነት በህይወታቸው ሲኖሩ ለደከሙለት ጀነት አንተም ትጓጓለ። ጀነት ርካሽ ነገር አይደለም፣ እንዲሁ በመኞት የሚገኝ ወይ ደግሞ ዱዓ አድርግልኝ አድርግላት ለመባባብል ብቻ የሚገኝ ነገር አይደለም። ልፋት ይጠይቃል፣ ጁሁድ ይፈልጋል። ነፍሳችንን አስረን ወጥረን ምን ሰራ መሆን አለበት። ያ ከሆነ ነው መንጀደ ወጀደ። አንድ ሰው ታክቶ በጣም ጠንክሮ ከሰራ ያ የለፋውን የሰራውን ስራ ዋጋ ያገኘዋል። በዚህ በዱንያ ላይ ደስተኛ ህይወት ይኖራል፣ በአኺራም ደግሞ ነገ አላህ ሱብሓነሁ ወተዓላ ዘንድ ከፍተኛ ምንዳ ይዘጋጅለታል። አላህ ሱብሓነሁ ወተዓላ ይወፍቀን። እነዚህ አድካሮች ቀደም ሲል እንዳልኩት አድካሩን አያቱን ቱትላ አያቶች ናቸው። የአላህ ሱብሓነሁ ወተዓላ አንቀጾች ቁርአኖች ናቸው። አጫጭር አያዎች ናቸው፣ የሚቀሩ ናቸው። አጫጭር ሱራዎችም ሊሆኑ ይችላሉ። ወደዕዋቱን ቱርፋ ወደ አላህ ሱብሓነሁ ወተዓላ እጃችንን ከፍ አድርገን ለምንን አላህ ሱብሓነሁ ወተዓላ የሚቀበለን ዱዓዎች ናቸው። እነዚህ ልመናዎች ናቸው፣ ሌላው ጉዳይ አይደለም። ወአታሩን የኩኑ ቢሃ ሒፍዙላሂ ተዓላ ሊዓብዲሂ አንድን ባሪያ አላህ ሱብሓነሁ ወተዓላ ሊጠብቀው ምክንያት የሚሆን የሆነ ሰበብ የሚሆንልን አላህ እንዲጠብቀን እንፈልጋለን። በህይወታችን ውስጥ ሰላማዊ ህይወት እንድንኖር ከተለያዩ ተንኮሎኞች፣ ከተለያዩ ሸረኞች፣ ከተለያዩ ነገራቶች አላህ ሱብሓነሁ ወተዓላ እንዲጠብቀን ሁላችንም እንፈልጋለን። አደጋ ላይ መውደቅ አንፈልግም። ሸር እንዲነካን አንፈልግም። ማንም ክፉ እንዲነካው አንፈልግም፣ በተለይ የምንወዳቸው ሰዎች። ኢዘን እንደዚያን ነገራቶችን አድርገን ኢንሻአላህ ይቆራረጣል። አፍዋ እንዲህ አይነት ነገሮችን በማድረግ ደግሞ ራሳችን አላህ ሱብሓነሁ ወተዓላ ከላ እንዲጠብቀን የአላህ ሱብሓነሁ ወተዓላ ጥበቃ ውስጥ እንገባ ማለት ነው። طيب ويرعاه ويوفقه ويهديه الله سبحانه وتعالى يطبقوال الله سبحانه وتعالى طباقي ያድርግለታል ቀጥተኛው መንገድ ላይ ይመራዋል ያንን ሰው ማለት ነው። ተውፊቁን ይሰጣዋል ይደግሰዋል الله سبحانه وتعالى الله يوفقን። እንዲሁም ደግሞ ለተለያዩ ነገራቶች ጋሻ ይሆንልናል። በተለያዩ ነገራቶች የሚደርሱብን ነገራቶች ከለላ ይሆንልናል። እነዚህ አዝካሮች እነዚህ ዱዓዎች ከለላ ይሆኑልናል፣ ከተለያዩ መኻጢሮች የሚደርሱብን ነገራቶች ማለት ነው። አልፎ ተርፎ ደግሞ ረፊዑን ፊ ደረጃት ዑላ ያኒ መቃም ረፊዕ ከፍተኛ ደረጃ እንድናገኝ ከዛኪሮች ውስጥ ቀደም ሲል መግቢያ ላይ እንዳልኩት አላህን ስብሓነሁ ወተዓላ አብዝቶ ከሚያወዱ ተርታ ውስጥ እንድንገባ ትልቁ ምክንያት ይሆንልናል። ይህ ደግሞ አላህ ስብሓነሁ ወተዓላ ደግሞ ደጋግሞ የሚያወሳቸው ነው ቁርአን ውስጥ ማለት ነው። ወሐሰናት በጣም ደግሞ ደስ የሚለው አንድ ነገር አንድ ሙስሊም የሆነ ኸይር ነገሮችን ሲሰራ በጣም ከፍተኛ የሆነ ምንዳ እጥፍ ድርብ የሆነ ምንዳዎችን ያገኛል። ሐሰናት ያኒ በጣም በጣም በርካታ የሆኑ ምንዳዎች ይመዘገቡለታል። እንዲሁም ደግሞ ከዛም ተጨማሪ ጉዳይ ወጡማኒና በውስጥህ ነፍስ እርጋታ ታገኛለህ። የተረጋጋ ጭንቀት የለም፣ ሐሳብ የለም። ምክንያቱም አላህ ሱብሓነሁ ወተዓላ በቂ ነው። ሐስቡናላህ ወኒዕመል ወኪል ጧትና ማታ እንዲህ እያልክ አንተ ምንድን ነው የሚጨንቀህ? ይህ የዱንያው ጭቅጭቅና ጭንቀት ምናምን ሁሉ ትረሰዋለህ። ህይወትህን ነው የምትኖሩ፣ ደስ የሚል ኑሮ ማለት ነው። ውስጥ እየተረጋጋ ይሆናል። ወንሽራህ የሆነ በቃ ልብህ ቀልብህ ሁሉ ይከፍትልሃል። ደስ የሚል ህይወት ትኖራለህ። ስተኛ ማሻአላ ቶሎ እንቅልፍ ይወስድሃል፣ ትተኛለህ። ስትነሳ ማሻአላ ትነሳለህ፣ ህያው ትሆናለህ፣ ስራህ ላይ ነሽት ትሆናለህ። ከሰው ጋር ስትግባባ ደግሞ በጣም ተግባቢ ትሆናለህ። ምክንያቱም ውስጥ ሰላም አግኝተዋል፣ እረፍት አግኝተዋል። ሰዎች እኮ ውስጣቸው ሰላም ሳያገኙ ሲቀሩ ሌላው ሳይው ሰው ላይ ንዴታቸውን ይወጣል አይደል እንዴ? ችግር ማለት በቃ ሰዎችን ይሳደባሉ፣ ያመናጭቃሉ። ምክንያቱም ውስጣቸው ሰላም አይደለማ፣ ሰላም አላገኘም። እኛ ሰላም እንድናገኝ ወደ ዚክር መመለስ ነው፣ ወደ አድካሮች ወደ ዱዓዎች መመለስ ነው፣ እቅትዳ ነው። ሌላው ደግሞ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ደግሞ መከተል፣ እርሳቸውን ፈለግ፣ እርሳቸው የሚያደርጉትን ነገር ማድረግ፣ ጠዋት የሚያደርጉትን ነገር፣ ማታ የሚያደርጉትን ነገር ማድረግ ትልቁ ነገር ነው። ይሄም በአላህ ሱብሓነሁ ወተዓላ በቁርአን ውስጥ በተደጋጋሚ የሚነገራቸው ነገሮች ናቸው። እነዚህ ቃላቶች አሁን ያልኳቸው ነገር ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ የሚናገሯቸው ናቸው። طيب ሼኹ እዚህ ኪታባቸው ላይ 40 መጅሊሰን ፊ ተርቢየት አልኢማንያ የሚል ልዩ ኪታብ ነው። እነዚህን ዚክሮችን ላተኩን ናስ የለሃ እነዚህ የምናገርህን ነገራቶች አትርሳቸው ወይ ደግሞ አትዘናጋ ጋፊል አትሁን
እንዲሁም ደግሞ እነዚህ አድካዎችንም ስትቀራቸው ወይ ደግሞ ስትላቸው ልብህን አምጥተህ መሆን አለበት። ልብህን يعني ልብህ ሌላ ቦታ ያሰበ አንተ በመላስ የምትል ከሆነ ዋጋ የለውም። ወይም ደግሞ ጆሮ ሌላ ነገር ያዳመጠ በመላስ ዝክር ላለው ብትል ዋጋ የለውም። ማለት ልብህን አምጥተህ ከመላስህ ጋር ከአካልህ ጋር ተረጋግተህ ነው መሆን ያለበት ማለት ነው። በርግጥ እዚህ ጋር مراتب الذكر የራሱ የሆነ ስቴፕ አለው ዑለማዎች ያስቀምጡት ማለት ከፍተኛ ደረጃ የሚያስገኙ ይላሉ። افضل الذكر ما يقع في القلب يعني ከፍተኛ የሆነ ዚክር አደረገ ቢባለው አንድ ሰው ዚክሩን በትክክል አደረገ ማለት ቀልብ ውስጥ የገባ ነው። ያንን የሚለውን ነገር ማዕናውን አውቆ አስተንትኖ በውስጡ ልብ ውስጥ ገብቶ የሚላቸው ነገሮች ናቸው። ወይ ተለፈዙ ቢል لسان ملاسو ደግሞ ያንን ነገር ይለዋል ይናገራል። ለምሳሌ سبحان الله الله اكبر الله سبحانه وتعالى ጥራት ይገባው በልቡ ያሰበ በመላሱ ደግሞ ይመሰክራል ማለት ነው። ከዛ በኋላ ወታዕመሉ ቢል ጀዋሪህ ቀጥሎ ስቴፕ ምንድነው? ወታዕመሉ ቢል ጀዋሪህ በአካላችን ምን እናደርገው? ለምሳሌ የሰላትን ይመስለ ልባችን ያሰበ ምላሳችን ዚክር ያደረገ በአካላችን ደግሞ ሩኩዕ ስጁድ ስናደርግ ምንኛ ማረ ያ ኢባዳ ማለት ነው። አላህ Subhanahu Wa Ta'ala ዘንድም በጣም ተወዳጅ የሆነ ኢባዳ ይሆናል ማለት ነው። እንጂ አንዳንድ ጊዜ ሰዎች ዚክር ሲባል በእጃቸው መስበህ አድርጎ በመላሳቸው ብቻ የሚሉት ልባቸው ሌላ ቦታ ያሰበ ወይ ደግሞ ለጆራቸው ሌላ ነገር እየሰማ ወይም ለሌላ ነገር ቃል የሆነ መልስ እየሰጡ ዚክር አደረኩ አይባልም። ይሄ طيب እነዚህ መራቲቦች ናቸው። ሌላው እንግዲህ እነዚህ አድካሮችን ስንል ገፍላ ውስጥ መውጣት አለብን። የሆነ ከዱካክና ከድብርት ከተለያዩ ነገራቶች ውስጥ ወጣ ማለት አለብን። ሳሂ መሆን አለብን። የሆነ نشيط መሆን አለብን ማለት ነው። فإن تأثيرها كما قال ابن القيم رحمه الله يزيه يا ذكر يراسو يهونا استواصو عنه استواصو ميهونو ابن القيم رحمه الله اندارو بأن الصيف بداربه صيف مالت سلطان ما يهونا سلطان يهونا قد السيف سيفون الله اجنم النوك قال عند أمتاتون عند مچيونو إلان عند مچيونو سيفو عدل لهم سيفو بطام سلطان ما ليهوني چلا دكاما سوك يازو سا لكورتوري چلا عند يفلقون نگر ما هي فائدة دوما هونو سيفو ምናልባትም አያያዙ በጣም ኃይለኛ ከሆነ የሚችልበት ሰው ለእጅ ካረፈ ይፈልገውን ነገር ሊቆርጥበት ይችላል ማለት ነው። ምን ይላሉ? فمن قرأها بحضور ልቡን በማምጣት በመላሱ አላህ Subhanahu Wa Ta'ala ያስተዋወሰ ሚላቸውን ነገራቶች ዚክሮችን ያወቀ ያስተነተነ ያለ ሰው وتأمل وتدبر ያስተነተነ ይሄን ነገር የሚለውን ነገር አላህ Subhanahu Wa Ta'ala ታላቅነቱን እየመሰከረ በልቡ ያሰበ ያስተዋለ ያለ ሰው ዚክሮችን የሚቀራ ሰው لم يكن كمن لا يعلم ماذا قرأ منها ምንም ነገር ያልቀራ يعني ምን እንደቀራ የማያውቅ ሰው አይነት አይሆንም። ከዚህ ጋር በጣም የተራራቀ ነው የሚሆነው። طيب وماذا ترك ምንም ነገር እንደተው የተወውን ማያውቅ የቀራውን ያውቀው ያነበበውንና የቀራውን ነገር ማያውቅ ማለት ነው። አንዳንድ ጊዜ ሰዎች ሱብሃንአላህ ሲሉ ከሰላት በኋላ በርግጥ ባሁን ሰዓትም በጣም እየጠፋን ያለው ያ ነገር የተለመደ አይደለም። ወጣቶች እንደያን ነገሮችን ችላ እየተባለን ያለው አላህ Subhanahu Wa Ta'ala ይጠብቀን። ሱብሃንአላህ ሱብሃንአላህ ስንል ስንት እንዳልን እንኳን ማያውቁ ሱብሃንአላህ ሱብሃንአላህ ይላል። ምናልባት 20 30 ብሎ ወይ ደግሞ 40 ሊል ይችላል ወይም ደግሞ 10 ምናምን ይልና የሆነ ጉዳይ በወሬ ምናምን ይያዛል ወይ ስልክ ይደወልለታል ብቻ ትቶት ይወጣል ማለት ነው። እንደያን ነገሮች እየበዙ ነው ያሉት ባሁን ሰዓት። طيب ስንት እንደቀራውና ስንት እንዳለ فإن السيف قد يكون حادا ولكن الضارب ضعيف فلا يقطع من الباتم سيفه በጣም ስለተማል ይሆን ይችላል ግን መጪው የሆነ ሰው ያንን ሰይፍን ያዘ ሰው በትክክል ካልመጣ ወይ ማለት ብቃት ካልሌለው እንደምንለው ማለት ነው ብቃት ካልሌለው ያንን ነገር ሊቆርጥ አይችልም። وقد يكون السيف غير حاد سيفه ወይ ደግሞ ያ ሰይፍ ያዘው ስለተማል አይሆን ይችላል لكن الضارب قوي فيقطع ነገር ግን ያ ሰይፉን ያዘው ሰውዬ በጣም ጠንካራ ከሆነ ጉልበት ያለው ሰው ከሆነ ይቆርጥበታል በዛ ዶማ የሆነ ሰይፍ አለ ልክ እንደዛው። اذا قلباችንን ካመጣን የፈለግነው ነገር طيب وهكذا حضور القلب في قراءتها ذكروتس انكرم ልባችንን ማምጣት የሚለው ጉዳይ ከዚህ ጋር ይመሳሰላል ይላሉ። بحضور القلب حال القراءه مقصود የሚፈለገው ነው ቀልብን ማምጣት በዛን ሰዓት ላይ ቀልብን ሰብሰብ አድርገ በዛ ጉዳይ ላይ ትኩረት ሰጥተ አጤነ ያጤንክ ምትለው ከሆነ ያንን ዚክር ምትለው ከሆነ ምታስተውለው ከሆነ ያን ጊዜ ነፍስህንም ተርቢያ ታንጽበታለህ ማለት ነው። ተደቡር ላይ ታንጽአለህ። طيب ትክክለኛውን ቀጥተኛውን መንገድ ፈለግን ተቋ አላህ Subhanahu Wa Ta'ala ፍራቻን
ታገኝበታል ወተርተቢጡ ቢከላሚ خالقها يا الله سبحانه وتعالى ንግግር ፈጣሪዋ يا الله سبحانه وتعالى ፈጣሪያችን ንግግር ጋር ታያይዟል ታስተሳስሯል وهذه من هذه الاذكار ما يلي طبعا من ጊዜ ነው የሚባለው የሚለው ጉዳዮች ላይ ዑለማዎች የተለያዩ አይነት አቋዋል አላቸው اذكار الصباح والمساء ወደ አዝካሮቹ ሰንጋውት ማለት ነው እዚህ ጋር ፍለፊት የማየው ሸኹ አጥር አድርጎት ማለት ነው እስከ 6 7 አካባቢ 7 8 8 የሚደርሱ ወሳኝ የሆኑ ጧትና ማታ ላይ ምን እንላቸው መሰረታዊ የሆኑ ነገራቶችን ብቻ ያስቀምጡ صحيح ከሆኑ ሐዲቶች ይወጡ ማለት ነው እስከ 8 የሚደርሱ اذكار الصباح والمساء ماشي ነው የሚባለው የሚለው ጉዳይ ላይ የተለያዩ ዑለማዎች አቋዋል አለ እዛ ጉዳይ እስቲ በተወሰነ መልኩ እናንሳና በርግጥ የንጋትና የምሽት ዚክር ሲባል እንዲው ራሱ በቃላችን ስንተረጉሙ الصباح الطوات اذكار الصباح سيبال يطوات ينغات ذكر سيبال كفجر بحالا يالو غداي نو يلال طول الفجر فجر كوطا بحالا جمرو صحاي اسكتوطا درس نو يلال عند اندوچو ادلم صحاي كوطاچيم دغمو اسك ظهر درس ميقتل نو يميلو غداي يالو يمسا دغمو يمشتو غداي دغمو ايكون بعد صلاه العصر الى غروب الشمس كعصر بحالا جمرو اسك صحاي اسكمتطلق درس معناتو صحاي እስከምትል ካስር ጀምሮ ፀሐይ እስከምትል ድረስ ይሄ አድካሩን መሳ ይላል የምሽት ዚክር ሳይጀምር ሳይገባ ነው እንጂ ከገባ በኋላ መሐል ላይ ከሆነ በኋላ አይደለም ጧትም ለምሳሌ ከነጋ በኋላ ዱሃ ካቢ ከደረሰ መሆን የለበትም ይላል ጧት በጧት ነው ቀናችንን ስንከፍት ወይ ደግሞ ከእንቅልፋችንን ስነጋ ወይ ደግሞ በርግጥ ያው ነብዩ ሙሰለላሁ ዐለይሂ ወሰለም ሲያደርጉ የነበሩት ፈጅር ከተሰገደ በኋላ አይተኙ ذكر انه ودي ذكر مسحاس كتول ادرس كوتش بلاو ذكر ادرغو كذا بحال ركعتين سجدوا من داون كفتهنا النبي صلى الله عليه وسلم بتلاقي حديثه تش تجلسوا لنا كاسر بحالام يالو غداي اندزي ذكر لاي كوتش بلاو يعني غداي ليو توكر يسطا مكياتو لقناچن تلك يونه تشارج نو الله سبحانه وتعالى اندي طبقن مولواچن اندي اسامرلن كتلايو تنكولوج كتلايو شربوج مكياتو ሰዎች በተለያየ አይነት መልኩ ሸኳ ያደርጋሉ እንዲደረሰብኝ ከለ እንዲተበተበብኝ ከለ እንደዚህ ሰርቀኝ ከለ እንደዚህ አደረገብኝ እንደዚህ አይነት አደጋ ደረሰብኝ እንደዚህ አይነት እንደጓደኛዬ ላይ እንደዚህ አይነት አደጋ ደረሰ በተለያየ አይነት መልኩ የሚያስቀምጡት ነገር አለ እነዚህ አይነት ጉዳዮች ሁሉ አላህ Subhanahu Wa Ta'ala የሚጠብቀን ያንን ዚክሮችን በትክክል ካልንና በርግጥ ሁሉ ነገር በአላህ Subhanahu Wa Ta'ala قضاء النا قدر ነው ነገር ግን እነዚህ ዚክሮችም የራሳቸው የሆነ ሮል አላቸው በሐዲስም በተጨባጭ የመጡ ማለት ነው እነዚህ አንዳንድ አልካሮች አሉ ለወደፊት ኢንሻአላህ እንመለከታቸዋለን ተጨባጭ የሆኑ ነገሮች ማለት ነው በጣም ተጨባጭ እንደውም ሰዎች በራሳቸው ህይወት እንኳን ይያሉ ያዩዋቸው ተአምር ያዩበት ማለት ነው እነዚህ ዚክሮች በአግባቡ ስለተጠቀሙበት طيب እነዚህ አልካሮች እንግዲህ ጧትና ማታ የሚባሉ ናቸው ብለናል طيب አንደኛውን እንጀምር አመንጀናው የመጀመሪያው አያተል ኩርሲ ነው ሁላችንም ልዩ ትኩረት እንሰጥባቸው የሚገባ ያላወቅናቸው ሰዎችም ደግሞ እንድናውቅ መሰረታዊ ጉዳይ ነው አያተል ኩርሲ በጣም ወሳኝ ጉዳይ ነው ከማ ፊ ቅሰተ አቡ ሁረይራ ረዲየላሁ አንሁ አቡ ሁረይራ ረዲየላሁ አንሁ ቅሳ ሰምታችኋል ከሸይጣን ጋር የሆነውን የተከሰተውን ነገር ለነብዩ ሰለላሁ ዐለይሂ ወሰለም የነገረበት ሁኔታ ማለት ነው ምን አለው ሸይጣን يعني بهونه قداي النبي صلى الله عليه وسلم يهونه نبرت نبرنا عندي طبق ابو هريره رضي الله عنه بسطوت انسناكتوت منام النجر يهونه نجر سيوس يهونه سويه قالنا كذا بحالا سييزو شيطان نو انقدي كذا بحالا دقيقتين ولتني عند نجر لا استمره منام بلو كذا بحالا يجرو نجر علىت قصهو انداله هو نو معناته من قالو اي شيطان اذا اويت الى فراشك فقرا ايه الكرسي يهنن الى الله ادرا الى الله شوفوا شيطان لابو هريره رضي الله عنه يسطو قداي تاريخه معناته شيطان لابو هريره ينكرو تبلك ستتنيا ودفراش ستتقال ستتنيا ستل آية الكرسي انكرا من أولي حتى تختم الآية الله لا إله إلا هو الحي القيوم من ملون آية مالتنا وهين انكراه له بدعم نقر من أقرنا طيب ندي حديث على لا يزال عليك من الله حافظ ولا يقربك الشيطان حتى تصبح وكانوا أحرص شيئا للخير فقال النبي صلى الله عليه وسلم أما إنه قد سلكك وهو كذوب برغت ايه ينغرو نغر والنبي صلى الله عليه وسلم تكل مهونن ما رغاغطو بتونيتا يالو الله سبحانه وتعالى كراسه يونا تباقيوچن ادرغلتا يان سو مالت منن تنقول انداي نكاو ايه الكرسي بتكرت باستنتنو لبونن بمامطات بزا غزي مالت نو بتككل يانببنا يقراسو
የሚያገኘው ምንዳ ነው ይሄ ባጭው ማለት ነው ሌሎችን ዚክሮቻ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም አላ انه قد صدقك هو كذب እዚህ ጋር ትክክል ወነቱን ተናግሮልሃል ነገሩሃል ትክክለኛ ምን ሆኖ ነገር ግን እሱ ሸታን ነው አው ሸይጣን ሸታን ነገር ግን እዚህ ቦታ ላይ ትክክሉን ወነቱን አስቀመጠለት ማለት ነው طبعا آية الكرسي እንግዲህ በተለይ ከصلاة በኋላ فرض صلاة በኋላ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ ገልጸዋል عند سو كواجب صلاة بحالة آية الكرسي كقرة لا يمنعه دخول الجنة إلا الموت جنة إلا ما قبات موت ينجي من ما يكلكله مالا من مالتنو آية الكرسي ينكرته كواجب صلاة بحالة أقات أبي بموت يجنة رو مالتنا يا سو الله أكبر موت ينجي من ما يكلكله خلاص السوية جنة نو ህይወታችን مرحله አለ በርግድ ከዛ በኋላ ደቂቃዎች ሰዓቶች ይመጣሉ ቀናቶች ይመጣሉ ያው እሱም ይሰራውን ስራ ኸይር ስራዎችን መስራት ማለት ነው ቀጥሎ መቀጠል አለበት እንግዲህ ከፍተኛ የሆነም እንዳለው لهذا በየሰላቱ አያተል ኩርሲ ትኩረት አድርጎ የቀራና በጣም ልዩ እንትን ያደረገ በጣም ከፍተኛ ምን እንዳያገኛል አድካው ሰባህና መሳላይ ነው ያያየን ያለ ነው አያተል ኩርሲ አንድ ብለናል طيب ليلو اخر اياتين من البقره በተለይ ምሽትለ قال عليه الصلاه والسلام النبي صلى الله عليه وسلم من قرأهما في ليلة كفتاه ليلة لا عند سو نزي آياتوچن يقرا سو تبقواللچ آمن الرسول بما أنزل إليه من ربه والمؤمنون كل من آمن بالله وملائكته وكتبه ورسله واليوم الآخر إلى آخره اسك ما تشرش هلت آياتوچ يعني سورة البقرة ما تشرش عليها يلوت النزي نغراتوچ تكرت ادرغو مقرات تكرت ادرغو የተውሂድ ጉዳዮች እናሳሉ መልእክተኞች ማመናችንን በአላህ Subhanahu Wa Ta'ala በፈጠራቸው ፍጥረታቶች አላህ Subhanahu Wa Ta'ala ሁሉ ነገር ላይ ቻይ መሆኑ አላህ ሰሚና ተመልካች መሆኑ አንዳንድ በጣም ወሳኝ የሆኑ ጉዳዮችን አላህ Subhanahu Wa Ta'ala ዛ ጉዳይ ላይ እናሳሉ እንዲሁም ደግሞ እኛ ለራሳችንም ዱዓ እናደርግ ربنا لا تؤاخذنا إن نسينا أو أخطأنا በጣም በርካታ ነገራቶችን በውስጥ ያዘችናትና እነዚህ ጉዳዮች ላይ ትኩረት ማድረግ ሶስተኛ አስወር ተላት ሶስት ሱራዎች አጫጭር ሱራዎች ሁላችንም እናቃቸው ማለት ሱራቱል ኢኽላስ ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፍዋን ነገር ግን እንደዚህ ማንበብ ሳይሆን እንደዚህ ብሎ ማለት ሳይሆን ልበልባችን እያሰብን መሆን አለበት ቁል ሁወላሁ አሐድ ምን እያልኩ ነው ያለሁት አላሁ ሰመድ ምን እያልኩ ነው ያለሁት ተመልከቱ ማዕናውን እየተረዳ ማለት ነው በእነዚህ ጉዳዮች ላይ ተፍሲር አለ ተላዩ ደርሶች አሉ መከታተል ይቻላል መማማር ይቻላል ጓደኞቻችሁ ጠይቃችሁ የተላዩ ቤተሰብ ውስጥ አባልና ምን ነገር ጠይቃችሁ በቀላሉ ማግኘት ይቻላል ኢንተርኔት ላይ ጋር ተገብቶ አፕሊኬሽን አውርዶ ዌብሳይት ላይ ገብቶ የነዚህን ሱራዎች ተፍሲር መማማር ይችላል የፈለገ ሰው ባለበት ቦታ ማለት ነው ምንም እንኳን እኔ አላውቅም ትርጉማቸውን አላውቅም ማለት አንችልም ይሄ የለም አሁን ባሁን ዘመን kitab የለኝም ላ ኢንተርኔት እኮ አለ ጎግል ላይ ገባ አማርኛ kitabዎች አሉ الحمد لله ونموچ هتوچ بتلاي سوشال ميدياوچ بتلاي هنيتا بتلاي گيزي لقوتا ايهتم بوتا ميگي گوداي نو ني علاوكم تبلو اجت اطفو ميقامتبت نگر ايدلن تفسيراچون معناچون ترتو قل هو الله احد الله الصمد لم يلد ولم يولد قل اعوذ برب الفلق من شر ما خلق ومن شر غاسق اذا وقب من مالت اندونه اياوكن ياسترتن انزين سوراوچن مقرات قل اعوذ برب الناس مالك الناس اله الناس انزين መስራታው የሆኑ ነገሮች ናቸው እነዚህ ሱራዎችን መቅራት 3 3 ጊዜ መቅራት ጧትና ጧትም እንዲሁም ደግሞ ማታም ማለት ነው ተክፊከ ምን ኩል شيء ላሉ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ እነዚህ መቅራት ከሁሉ ነገር ትበቃለች በቃ ምንም ነገር አያስጨንቅ يقول مقيم رحمه الله ابن قيم رحمه الله ازي لا يمنالو حاجة الناس يسوليوج እነዚህ ሱራዎች እነዚህ ማዑዘተይን በተለይ ቁል አውዙ ረብል ፈለቅ እና ቁል አውዙ ረብል الناس መፈለጋቸው ወይ ደግሞ እነዚህ ጉዳዮች ለሰው ልጆች አስፈላጊነቱ أشد من حاجتهم للطعام والشراب ከምግብና ከመጠጥ ነገር በጣም በጣም ወሳኝ ይሆንላቸው ከምግብና ከመጠጥ በላይ ቁል አውዙ ረብል ፈለቅ እና ቁል አውዙ ረብል الناس መቅራት ሁልጊዜ እነዚህን ጉዳዮች ማስተዋወስ ሁልጊዜ እነዚህን ጉዳዮች መቅራት ይሁን ነገር ላይ አስፈራን ይችላል ይሁን እሺ ተንኮል ወለ شر ነገር ይሁን ነገር ደርስ ብናል ሰክተል ሊሆን ይችላል ጧስ ነገር ማታ ሲመሽ በተለያየ አይነት መልኩ እነዚህን ሱራዎችን መቅራት ከምግብና ከምንጠጣ ነገራቶች ሁሉ የበለጠ በጣም ለሰው ልጆች አስፈላጊ የሆኑ ነገራቶች ናቸው ይላሉ ኢብኑ ቀይም ረሂመሁላህ طيب አራተኛው سيد الاستغفار ያ ኢስቲግፋር አለቃ ቁንጮ የምንለው ማለት ነው ይሄን መሰረታዊ ዚክር ነው ይሄንንም ጉዳይ
መሐፈዝ ያስፈልጋል። ሰይዱል ኢስቲግፋር ብሎ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲታቸው ሰለላሁ ዐለይሂ ወሰለም አንተ ቁላ አላሁማ አንተ ረቢ ላ ኢላሃ ኢላ አንተ ኸለቅተኒ ወአና አብዱ እያሉ መቀጠል ማለት ነው። ይህን አላህ ስብሓነሁ ወተዓላ እኛ የአላህ ባሪያ መሆናችንን አላህ ስብሓነሁ ወተዓላ ሁሉ ነገር ላይ ቻይ መሆኑን እንዲሁም ደግሞ በእሱ ጥበቃ ስር አላህ ስብሓነሁ ወተዓላ እንዲጠብቀን ከክፉ እንዲጠብቀን በተለያየ አይነት መልኩ ዱዓ የምናደርግበት እንዲሁም ደግሞ ከሰራናቸው ማዕሲያዎች እና ኃጢአቶች ወደ አላህ ስብሓነሁ ወተዓላ ተመልሰን ምንማጸንበት ተውባ ምንጀድድበት ትልቁ ኢስቲግፋር ነው። ይህንን ኢስቲግፋር ሁላችንም መሸምደድና በልባችን ማዕናውን እያሰነተንን ልንቀራው ልንለው የሚገባ ጉዳይ ነው። ጠዋትና ማታ ማንኛውም ጊዜ طيب ሌላው አምስተኛው بسم الله الذي لا يضر مع اسمه شيء في الارض ولا في السماء وهو السميع العليم ايه من جدي دعانه الله سبحانه وتعالى من لمنبت ايه صوص جزي نلاله طواتنا ماتا دعانه بلنا الله سبحانه وتعالى كتم كل يتبكني تلاقي شروج عند اغنون الله سبحانه وتعالى ود الله من نملسبت مالته ايهنم يا لسو عثمان عثمان كاباتو ابان ابن عثمان من بار صحابي كاباتو انت زكبلن من قال بسم الله الذي لا يضر مع اسمه شيء في الارض ولا في السماء وهو السميع العليم اين يا لسو لم يضره شيء عند نجر ايغوداو ما عند غدا تدرسبت سو لجل يكون يخلال انسسا يكون يخلال يتلايو غداو يكون يخلال عند نجر ايغوداو اينن غداي استنت سوسوس غزي طواتنا ماتا يا لسو معناتنا طيب سدستنياو غان نيد امست بلنال سدستنيا أعوذ بكلمات الله التامات من شر ما خلق فيهم دعانا قال صلى الله عليه وسلم من نزل منزلا فقال أعوذ بكلمات الله التامات من شر ما خلق لم يضره شيء حتى يرتحل من منزله ذلك يهون أبو تعالى يعرف سو بيته ليهون الجلال يهون معرفة أبو تعالى ليهون الجلال يهون أبو تعالى شلال عرفوا ليهون الجلال إينا ذكر يالا سو عند نقر إس كذابو تاسكين كسع كسترس عند نقر أين كاو عند نقر قداتها درسبتهم عند نقر أدقها درسبتهم من فلقوا نقر للم الله سبحانه وتعالى نتبك النزي قده وشياله لمن نزنا قال لنا للاو سبحان الله بحمده مئة مرة نتوقي زي مالد إنم ياسنتنن ذكرون مالدنا سبحان الله بحمده متوقي زي ياليسو حبت خطاياه وإن كانت مثل ذبد البحر مع سياه وحتياته كله يراق في اللتان الله سبحانه وتعالى يا تفال لتان يا بحر عرفا إيه بزاتو بحر لا منايو إيه كلاي ميوتاو إيه بتقام بزو يهون مالك نجعجو عرفاو إيه زان قوان بزاتن قوان بنورو يا إسو سراتشو معسيعو يا كمان لكاتشو نقراتو بزاتن قوان بنورو من النقر الله سبحانه وتعالى قلو النقر يكري لغالو ليلاهم قدي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير نزيم قداي متوكي زي مالتنا لزيم قصة الله. طيب نبي صلى الله عليه وسلم بعد حديثات ما قالوا لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير مئة مرة متوكي زي على سو كانت له عدل عشر رقابي السر يهونوا صوتشن السر يهونوا باريوتشن أنك نسعى يوتا وكتبت له مئة حسنة متو حسنة متو خير نقر يتمزق بلت من دا يتمزق بلت ومحية أنه مئة سيئة متو حتيات كالسلا يترقف سبحان الله شوفوا بطام كالله لا إله إلا الله وحده لا شريك له لهم كل الحمد ولا كل شيء قدير طيب هي بالشامة السلاة وكانت له حرزا من الشيطان يومه ذلك كشيطان تدبك والج شيطان اي تقاوم اي كربوم لتناكولو اي تلم يفلق اسماتنا بلكبة شيطانا والله اي تلوم هي نبي صلى الله عليه وسلم قال اين كوم شيطان ادرسبتم يفلق اسماتنا متتنا بمتت انتم بلب والله انا قر اين كهال الله سبحانه وتعالى يتأبك حال اذن شيطان ادرسهم حتى يمسي شوف اسكي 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 يا مش درس كانوا مبطوعات لايك على اسكي يا مش درس ولم يأتي أحد بأفضل مما جاء به كالسوء السوء يمتعون السوء يمتع يوم القيامة سيمتع حسنات يعني بتام برك حتى يكونوا حسنات وجن كما بساتوا يتنسى عند السوء على سوء انجي كالسوء يبلت أمن داني زوء يمتع وإذا مو كالسوء يبلت سوء انجي
الا احد عمل اكثر من ذلك كسو يبلطن سرا يسرى سو انجي يوم القيامه كحسناته بذات اندسو كفتنيا يونه حسناتوچن يامطا يلم يلا بزي لاي والله عند قصه تزال الشيخ عبد السلام البالي يلوتال انقدي الله بيوت الله يطبقه ባለፉት ጊዜያቶች ዘመናት ሳውዲ ውስጥ ነበር አሁን በሀገሩ ነው የሚኖረው ግብጽ ሀገር ማለት ነው በጣም መወደው ሼክ ነው አላህ Subhanahu Wa Ta'ala ይጠብቀው በርካታ ኪታቦችን ጽፏል አሁንም በሶሻል ሚዲያም ደግሞ ማሻአላ ሚሊዮኖች የሚቆጠሩ ተከታዮች አሉት ትምህርቶችን ያስተላልፋል ምን አለ አንድ ጊዜ ሩቂያ ያደርጋል አንዳንድ ሰዎች ማለት ነው እንደዚህ አሁን ለምሳሌ በቡዳ ወይ በሲህር በተለያዩ ነገራቶች በጅን የተለከፉ ሰዎች ላይ ሩቂያ ያደርግላቸዋል እና አንድ ጊዜ ምን አጋጠመው የሆነ ሰው ላይ ሩቂያ ሲያደርግ ሲቀራላቸው የሆነ አያቶችን ሲቀራላቸው ምን ይፈጠራል የሆነ ተአምር ነገር ይፈጠራል ሱብሃንአላህ እየቀራበት ያለው ሰው ጅኑ በጣም ከባድ ነው አልወጣ ይለዋል يعني القران بيقرأበት بيحشو من بيلو من بيلو በጣም ከባድ ነው አንዳንድ ጊዜ በጣም አንዳንድ ሰዎችን ለህይወቱላ የሚዳርግ አይነት ጉዳዮች አሉ الله ይጠብቀን እናም ሲቀራበት ምን ሲልበት አንዳንድ ሰዎች ይሄን ጉዳይ ይኖራል እንኳን አይኖርም ይያሉ እንደቀላል የሚመለከቱ አሉ لا አለ እናም ይሄ ጅኒ መጣት ይፈልግና አሁን መጨረሻ ላይ ምን ይለዋል ይሄ شیخ يا شیخ እኔ ከሱስ ወጣለሁ አለ ነገር ግን አንድ መስፈርት አለኝ አለ እሺ ምንድነው መስፈርት አለ ከሱ ውስጥ ከወጣው አንተ ውስጥ መግባት አለ እንግዲህ ይሄንን የሚፈቅድ ካለ በጣም ከባድ ነው አይደል እንፈራለን ምክንያቱም ጅን ሰው ልጆችን ምን እንደሚያደርግ እንዴት እንደሚያቃጅ እንዴት እንደሚያስገር እንዴት እንደሚያሰማቸው እንዴት ህይወታቸው እንደሚያጉሳቁል ያያየን ያለ ነው በተለያዩ አነት መስቀስ ማቶች በተለያዩ አነት መልኩ ሲህር ሲደረግባቸው የነበሩ ሰዎችም ህይወታቸው እንዴት እንደሚሰቃዩ ያያየን ያለ አላህ ይጠብቀን አላህ ነሱንም ሽፋ ያድርግላቸው እና አንተ ውስጥ መግባት ነው ሼኹም በጣም እንትን ነውና ኢማን አለና نحسبه كذلك ግባለ ና ግባለ ልግባ አትፈራም አደጋ ምናምን የሚደርስብህ ነገር አትፈራም አትሰጋም አው ና ግባለ እዛ በኋላ አለቀሰ ያ ሰው ጅኒ ነው እንግዲህ የሚያለቅሶ አለቀሰ እንባውን ሲክስክ ብሎ አለቀሰ ምንድነው የሚያስለቅሰህ ምን ነው ና ግባል እኮ እኔ ውስጥ ግባል ምንድነው የሚያስለቅሰህ አለ والله አንተ ውስጥ መግባት አልችልም አለ ምንድነው ምክንያቱ ለምንድነው ምንድነው መታለሱ والله انت طوات لا لا اله الا الله وحده لا شريك له له الملك والحمد هو على كل شيء قدير ما تو جيزي بلاحال انت وسط مغباتاتك مالو انقدياوس وطا له كذا وطا يا سو سلام هنا معناتنو سبحان الله شوفوا والله بوزو جيزي بطان قلال يونه اجاچن وسط ياله مدهانيتو كله نجر راساچن منطبقبت نجر طواتنا ما تا اين نجر بلن كمانينياوم نجر زيبازينكي راساچن منطبقبت نجر ياله ምን ፈራ ምን ሰጋ አንዳንድ ሰዎች የሆነ ነገር እንት ሲሉ ባይነ በልቶኝ ይሁን ማሻአላ በሉ እንደዛ በሉ እንደዛ በሉ የሆነ ፍራቻ ስጋት ይሄ ሁሉ ምን አመጣው ሁሉ ነገር ይያለ ራስን ተጠብቅበት አላህ Subhanahu Wa Ta'ala ተጠብቅበት ሁኔታ ይያለ እየተመቻቸ ማለት ነው መድኃኒቱ ይያለ በእጅ ለምንድን ነው በሽታ የምትሰቃዩ ወይ ደግሞ የምትሰጋው ሌላው Subhanallah ወቢሐምዲሂ አደደ ኸልቂ ወሪዳ ነፍሲ ወዚነተ አርሺ ወቢዳደ ከሊማቲ ሶስት ጊዜ ማለት እነዚህ በጣም ወሳኝ ነገሮች ናቸው النبي صلى الله عليه وسلم بحديثه استو منالو لقد قلت بعدك اربع كلمات حديث جوريا ميبال حديث لا من البات ملس بلاچو كفلغاچو حديث ما متشلالاچو ثلاث غزي ايهنن نغر قالكني اربع كلمات نزي اربع كلماتين ثلاث غزي بياچو قالو النبي صلى الله عليه وسلم لو وزنت بما قلت منذ اليوم لوزنتهن አንቺ ቀን ቀኑ ሙሉ ካልሻቸው ዚክሮች ሁሉ ጋር ቢመጣጠኑ ቢመዛዘኑ እነዚህ ይበልጧቸው ነበር እነዚህ ዚክሮች ናቸው እንግዲህ ሱብሃንአላሁ ቢሐምዲሂ አደደ ኸልቂሂ ወሪዳ ነፍሲሂ ወዚነተ አርሺሂ ወሚዳደ ከሊማቲሂ እነዚህ አራት ቃላቶች ናቸው አራት ዚክሮች ናቸው ሌሎችም ዚክሮች አሉ ከሊመታኒ ሐቢበታኒ ለርህማን ኸፊፈታኒ አለ ሊሳን ثقيلتان في الميزان النبي صلى الله عليه وسلم قال عليه الصلاه والسلام قلت قالوا تشالو الله ملاس بتام قلال بقلالو ننغراچو منچلو الله زند بتام يتوددو يهونو رحمان زند بتام يتوددو يهونو عندهم دغمو ثقيلتان في الميزان
አላህ Subhanahu Wa Ta'ala ዘንድ ሚዛን በአጅር ደረጃ በጣም ከፍተኛ መንዳ ምናገኝበት ማለት ነው። አላህ Subhanahu Wa Ta'ala ይወፍቀን። Subhanallah wa bihamdihi Subhanallah al-Azim ነዚ ከልማዎች ናቸው። አላህ Subhanahu Wa Ta'ala ምላሳችን ላይ ያመላልስልን። هذه الاذكار لها الاثر الايجابي على المسلم في حفظه سن متبقوا لاي سن منكباكبوا لاي سن كتلايتون كلوش متبقوا لاي بتلاي تكرار ادرغو بتدبر ادرغو بطرو هنيتا كانبباچونا كالاچو بتام ليو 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 حسنوا اللهچو انذي انغدي غزي اللهچو انذين اذكاروچ مسرتاوي گداوچ ناچو اسكون ياستاوسكواچو انذين اذكاروچ لجوچاچنن ماسافز ለራሳችን ማሳፈዝ የተለያዩ አድካር ኪታቦች አሉ። እነዚህን አድካሮች ኪታቦችን በማንበብ በማጥናት በተለይ በአሁኑ ሰዓት አልአሽሩ ዙልሂጃ ፍለፊታችን ያለውና አንድ ቀን ወይ ሁለት ቀን ነው እየቀረ ያለው አላህ Subhanahu Wa Ta'ala በሰላም ደርሶ በሱ ውስጥም ደግሞ መልካም ስራዎችን ሰርቶ አላህ ዘንድ ተቀባይ ከመሆኑ አላህ ያድርገን። እነዚህ አሽሩ ዙልሂጃን በተመለከተም ኢንሻአላህ ወይ ሌላ ጊዜ እንመለከታለን። በአሽሩ ዙልሂጃ በጣም ትልቁ ነገር ለንሰራው ለንተገብሩ የሚገቡ ጉዳዮች አድካሮች ናቸው። تكبيرا بتلي الله اكبر الله اكبر لا اله الا الله الله اكبر لا اله الا الله والله اكبر لله الحمد اي مساسلو اذكاروچ قالو انهم سبحان الله والحمد لله ولا اله الا الله ولا حول ولا قوه الا بالله والله اكبر اي مساسلو اذكاروچ قالونا تهليل ما ادرك الله سبحانه وتعالى ما ودس الله الملاك الله ما اطرات اتلايو اذكاروچ قالو الذين اذكاروچن مدغاغم مدغاغم ياسفلغان سوچن ماستاوس ياسفلغان بتلي باهون باالن بسعات سوچ تزناقتو የዱንያ በሐሳብ ብቻ ጭንቀት ብቻ ጭንቅላታቸውን ህይወታቸውን ያካበበት ሁኔታ ነው ያለው። የፖለቲካ ዜናና የተለያዩ አይነት የሀገር ጉዳይ የምን ጉዳይ የምን ጉዳይ ያሉ በዚህ ጉዳይ ብቻ ህይወታቸውን ጊዜያቸውን የሚያባክሩ ቁጥር ስፍር የላቸው በሚሊዮኖች የሚቆጠሩ ናቸው። ኢዘን በዚህ ጊዜ ላይ ደግሞ ሰዎች በተዘናጉበት ጊዜ ሰዎችን ማስተዋወስ በሶሻል ሚዲያም ቢሆን በተለያየ አይነት መልኩ ፖስት በማድረግ ሰዎችን ማስተዋወስ እነዚህን አድካሮች በተለያየ አይነት መልኩ ዲኮችን ፖስት ማድረግ ተፍሲራቸውን ከነትርጉማቸው አሉ በተለያየ አይነት መልኩ ማግኘት ይችላልላችሁ። ነዛ አድካሮች መልቀቅ ሰዎችን ማስተዋወስ መታወስ ያስፈልጋል። ሰዎች በአሁን ሰዓት የዱንያ ጉዳይ ብቻ ሆነ ሐሳብ የሆነ ቪዲዮ ቢለቀቅ የሆነ ላይቭ አሁን ይሄ ቪዲዮ ስንት ሰው ነው እየተመለከተ ያለው በጣም ያሳፍራል። ሌላ ግን ቢሆንስ አኔ አሁን ስለ ፖለቲካ ባወራ ስለ ሆነ ሀገር ጉዳይ ስለ ምናምን ጉዳይ ስለ ውሃ ጉዳይ ስለ እንትን ጉዳይ ማለት በቃ ማይመለከተኝ ነገር ውስጥ ገብቼ ናም ዘባርቅ ወይ ደግሞ በተነተን በጣም በሽዎች የሚቆጠሩ ተመልካቾችን አገኛለሁ። ይሄንን እኔም ማቃለሁ እናንተም ታካላችሁ። የዚህ ጉዳይ ግን ሰዎች ችላ ብለውታል እንደማይመለከታቸው ጉዳይ አድርገውታል። ነገር ግን ሁሉም እኛ ማሻአላ ዚክርን ወዳለን እንፈልጋለን እናውቃለን ወይ ደግሞ እንተገብራለን እናደርጋለን ይላሉ ምኞት አለ። ግን ወደዋቂው ሲመጣ ግን ስለሱ ጉዳይ ማስተዋወስም ሰዎች ቢያስተዋወሷቸው ደንታም ቦታም አይሰጡ ትኩረትም ማያደርጉ አንዳንድ ጊዜ ሰዎች ፖስት ያደርጋሉ አይደል ላይክ የሚያደርግ ወይ 10 ሰው ነው ወይ 5 ሰው ነው ሌላ ነገር ፖስት ባድርግሳ ወይ ፎቶ ወይ ምናምን የሚያምር ፎቶ በለቀስ በመቶዎች የሚጠጉ በሺዎች የሚጠጉ ላይክ ያደርጉልኛል ያንን ነገር ማለት ነው። የተለያዩ ቦታዎች ላይ ምናምን ነገር የሆነ ነገር ብለቅ ከሰሆኑ ሰዎች ጋር ምናምን ሆኜ ፎቶ ብነሳ ሴልፊ ብነሳ ምንብል ወይም ደግሞ ሆነ ፖለቲካ ጉዳይ ሆነ ወይ ደግሞ ሆነ አንድን ትልቅ ሰው አንስቼ በፈጠፈጠው በሰድበው በጣም ብዙ ሰዎች ላይክ ያደርጉልኛል። ይሄ አሁን ዓለም ያለበት የተበላሸበት በሚሊዮኖች የሚቆጠሩ የተበላሹበት በሽታ ነው። አላህ Subhanahu Wa Ta'ala ይመልሰን። ይሄን እንግዲህ ትክክለኛ መንገድ አይደለም። ይሄን ጉዳይ ለነቃ ይገባል። ሁላችንም ለነቃ ይገባል። ይሄ والله ማጥፋችን መንገድ ሊሆን ይችላል። ይሄ በጣም ቀላል እንደቀላል ነገር ምን መለከተው ነገራቱ ህይወታችን ሊያጠፋ ይችላል። ዱንያችንን ልናጣው እንችላለን። አኺራችንን ጤናችንን ልናጣው እንችላለንና ሰዎች በማያስጨንቃቸው ነገር ተጨንቆ ህይወታቸውን እያጡ ነው ያሉት። የማይመለከታቸው ነገር ውስጥ ገብቶ ክብራቸውን እያጡ ነው ያሉት። አንዳንድ ዱዓቶች እንኳን አንዳንድ ሰዎች አላህ Subhanahu Wa Ta'ala ይጠብቀንና የማይመለከታቸው ወይ ደግሞ ሌላ ሰው ሊሰራው የሚችለውን ነገር ጉዳይ ተራ ጉዳይ ላይ ጊዜያቸውን እንትን ብሎ ከዛ በኋላ የሰዎችን ምንድነው የሙስሊሞችን ወይ ደግሞ የተከታዮችን ቂቃማጣት ነገሮች እየተፈጠሩ ነው ያሉት። በአሁኑ ሰዓት እየተበራከቱ ነው ያሉት። ላ ይሄ መሆን የለበትም ይሄ መሆን የለበትም። በተቻለ መጠን ለነዚህ ሰዎች ቅርብ የሆነን ሰዎች እነዚያን ጉዳዮች ራሳችን መልስ ብለን እንድንተው የሆነ አስቂኝ ነገር ዝም ብሎ ተራ ናም ነገር ያስቃል ተብሎ እንትናን ተሳደበ እንትናን በዚህ ብሎ ከደረገ እንትናን በዚህ ሆነ እንደዚህ አይነት ነገሮች አሉ። ዚባዚንኪ ምናም ነገር የበላውን የጠጣውን ምናም ነገር ፌስቡክ ላይ መዘርገፍ ይሄ ከአንድ ሙስሊም አይጠበቅ ጉዳይ ከእነ الناس ምናምን ነገር አላህ
ኢናናስ ባይዘው አንድ ነገር እዚህ ጋር እንገራችሁ እናልባት ወላህ እንዳን ሰዎች ይሄን ጉዳይ አያውቁትም በአይን ብቻ እናልባትን ቡዳ የሚባለው ነገር በአይን ብቻ ተገባችን ሲደርስና በአይናችን ሲያየን ብቻ ቡዳው የሚገባብን አይነት ነገር ብለን ብቻ ምናስብበት ሁኔታላ በፎቶም አለ በፎቶ ወይ ደግሞ ስለኛ ጉዳይ ስለተነገረ ብቻ ቡዳ የሚይዛቸው ሰዎች አሉ ወይ ደግሞ በአይኑ የሚበላቸው ሰዎች አሉ አይን የግድ በፊልፊት ላይ መመልከት አይደለም አይን የግድ ቪዲዮ መመልከት አይደለም ቪዲዮ እንኳን እናልባት አንዳንድ ሰዎች ቪዲዮ ራሱ ይገባል እንደ አይነናስ የሚሉ አሉ ያለ በቪዲዮ አይደለም በፎቶ አይደለም በወስፍ ራሱ አንድን ሰው ስትገልጸው ያንን ገለጻ አሳምረው ለአንድ ለቡዳ ወይ ደግሞ አይኑ በጣም حد ይሆን በጣም እንትን ያለ ሰው አንዳንድ ሰዎች አላህ Subhanahu Wa Ta'ala እንትን ያላቸው ነገር ናቸው አላህ ይጠብቀን አይናቸው እርጥብን ነገር የሚያደርግ ማለት ነው ብትነግሩት ያንን ሰው እንደዚህ አይነት ጉዳይ ነው ይሄን እንደዚህ አይነት ሰው ነው እንደዛ አይነት ሰው ብትገልጹለት ልብ ውስጥ ምናምን ነገር እንትን ሲል والله አይኑ ይገባል ዑለማዎች የሚሉት ነገር ነው ይሄ ዑለማዎች የሚሉት ነገር ሹፉ አንዳንድ ሰዎች እንደቀላል ፎቶዋቸውን የጻል ልጅ እንኳን ሳይቀር ፎቶ ገና ከእናት ሆዱ እንደወጣ ሆስፒታል ምናምን ነገር ፎቶውን ፖስት ያ اخي ፍራላቸው እንጂ ነገኩ ይወጣላቸው እነዚህ ጻናቶች ለምንድን ነው ለአዱ ለስንትና ስንት ጣላት መስጠው ምናልባት አወዳጆች አሉ ፌስቡክ ላይ ወዳጆች አንተ የሚወዱ በጣም የሚሰፈሰፉል አሉ ለአንተ መልካም ነገር የሚመኙ አሉ ነገር ግን በተቃራኒ ለአንተ ክፉ የሚመኙ ደግሞ እንደዛው ቢኖርች ይቆጠራሉ ይሄን ጉዳይ ማስተንተን ያስፈልጋል ማወቅ ያስፈልጋል ይሄን መልስ ብላችሁ ከፈለጋችሁ ፈትዋ ጠይቁ ምን በሉ አለ ሁሉ ነገር ማለት ነው اذا الله سبحانه وتعالى يتبكن ان شاء الله በሌላ ጊዜ እንመለስበታለን ይሄን ኪታቡን ان شاء الله እንመለስበታለን ኢማናችንን ለማነጽና እንዲሁም ደግሞ ራሳችንን ለማነቃቃት ማለት ነው አላህ Subhanahu Wa Ta'ala ኢንሻአላህ ሌላ ጊዜ እንመለስበታለን በአላህ Subhanahu Wa Ta'ala ፍቃድ እስከዛው ድረስ በሰላም ቆዩልን هذا الى لقاء اخر والله اعلم صلى الله وسلم وبارك على محمد وعلى